መንግስት ለህብረተሰቡ ጥያቄዎች ምላሽ በመስጠት የሰላም እጦት ችግሮች እንዲፈቱ እገዛ ማድረግ እንዳለበት በምዕራብ ጎጃም ዞን የጅጋ ከተማ ነዋሪዎች ገለጹ የክልሉ መንግስት ህብረተሰቡ የሚያነሳቸውን ጥያቄዎች ደረጃ በደረጃ ለመፍታት እየሰራ መሆኑም ተገልጿል በምዕራብ ጎጃም ዞን ጅጋ ከተማ ነዋሪዎች ጋር በወቅታዊ የጸጥታ ጉዳዮች ዙሪያ ተወያይተዋል መረጃውን የዞኑ የመንግስት ኮሚኒኬሽን መምሪያ አድርሶናል ቴድሮስ ደሴ እንደሚከተለው ያቀርበዋል በምራብ ጎጃም ዞን ጅጋ ከተማ ኗሪዎች በወቅቱ የጸጥታ ጉዳዮች ዙሪያ ተዋይተዋል አስተያየታቸውን የሰጡ የከተማው ኗሪዎችና የሃይማኖት አባቶች እንዳሉት ከጦርነት የሚገኘው የሰውየት መጥፋትና የንብረት ውድመት ስለሆነ ሁሎ መብረሰብ በሰከነ መንገድ በመወያየት ችግሩን መፍታት ይገባም ብለዋል መንግስት ህዝብ የሚያነሳቸውን የመልካም አስተራር ጥያቄዎችና የሰላም ጦት ችግሮችን መፍትሄ ሊሰጣቸው እንደሚገባም አሳስበዋል መንግስት ወደ ሰፊ ሆኖ የአማራውን ክልል ህዝብ ጥያቄ ለመመለስ ካልሞከረ ወደፊትም አሁን ስጋት ይኖራል በእያምናለሁ ፌዴራል አካባቢ ክልል አካባቢ ያለ አስተዳድር ወይም መሪ ራሱን መፈተሽ አለበት ስለዚህ ራሱን ፈትሾ የአማራው ጥያቄ ምንድነው ምንድነው መፈታት ያለበት ምን ማድረግ አለብን ብሎ በደንብ በረቀቀ መልኩ አይቶ የአማራውን ክልል ጥያቄ ከመለሰ ለጦርነት ጉጉነት ወይም ለጦርነት ተስፋ ያለው ሰው ይኖራል ብያላ አላምንም መንግስት ግን አሁንም መስራት ካለው ያለበትን ነገር ግልጽ በሆነ አቀራረብ አቅርቦ ይህን ህብረተሰብ ልቦናው የሚያዝበት ስነ ልቦናው የሚማረክበትን የሰላም አቅጣጫ ቢያሳይ ደግሞ መንግስታን እንዳይወቅስ እኮ እስቲ እንገናኝ እስቲ ሰላም እንፍጠር እስቲ ግቡ ተዋይተን ንፍተው ብሏል እና ስለዚህ እነዚያም ወንድሞቻችንም የወጡትም መተው የከፋን ነገር ይሄ ነው ይሄ ከሆነ በዚህ ተግባብተን ሰላም እንፍጥር ቢሉ እኛው እንደ ነ በዚህ ጉዳይ የተከሰቱ የዘታ ችግሮችን ለመፍታት በየደረጃው ካለው ማህበረሰብ ጋር ውይይት እያደረጉ መሆኑን የገለጹት የጅጋ ከተማ አስተዳደር የብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ጥላውን ጌታነ በከተማ አስተዳደሩ የተፈጠሩ የመልካም ችግሮችን መፍትሄ ለመስጠት እየሰሩ መሆኑን ተናግረዋል የመጀመሪያው ነገር በችግሮቻችን ጉዳይ ላይ ተገቢውን ተግባቦት መፍጠርና ችግሮቻችን በሰላማዊ መንገድ በውይይት በምክክር በሀሳብ ልውውጥ እንዲፈቱ ጥረት እያደረግ ነው የምንገኘው የአገልግሎት አስተት ቅሬታዎች እንዳሉብን ገምግመናል እነዚህ ችግሮችን መገምገም ብቻ ሳይሆን ችግሩ የፈጠሩትን አካልም ሳይቀር የርምት እርምጃ እየወሰድን እንገኛለን በምትኩ ደግሞ የተሻለ የህዝብ አገልጋሎት ይሰጣሉ ተብለው የሚታሰቡ ቀና መለካከት ያላቸውን የሰው ኃይሎች እስከ ማደራጀት ድረስ ይሄዳል ከጦርነት የሚገኝ ትርፍ ስለሌለ መንግስት የዘረጋውን የሰላም ጥሪ በየደረጃው ያለው ሁሉም ህብረተሰብ በሰከነ መንገድ በመወየትና በመመካከር ችግሮችን መፍታት ይገባን ያሉት ደግሞ የአማራ ክልል መስኖና ቆላማ አካባቢዎች ቢሮ ኃላፊ ዶክተር ዳኝነት ፈንታ ናቸው የክልሉ መንግስትም የህዝቡን ጥያቄዎች ደረጃ በደረጃ እንደሚፈታም ጠቅሰዋል አባቶች መምከር መቻል አለባችሁ ተመለሱ ትክክል አይደለም ቁጭ ብለን በጦርነት አይደለም ችግራችን የሚፈታው በሰላማዊ መንገድ በንግግር ነው መፈታት ያለበት ብላችሁ መምከር መቻል አለባችሁ ወጣቶች መመለስ መቻል አለባችሁ ልባችን ጸበር ማድረግ መቻል አለብን ማዳመጥ መቻል አለብን ካልሆነ በጣም አደገኛ ነው ሄዶ ሄዶ ሁላችንም ጨርሶ መጨረሻ ላይ የሚደመደመው በምንድን ነው በመነጋገር በውይይት ብቻ ነው የሚያልቀው የሚጠናቀቀው ይሄ ደግሞ ለሁላችሁ የተደበቀ ሚስጥር ነው ብዬ አላስብ በዚህ በኩል ደግሞ የክልሉ መንግስት ራሱን ለማየት ራሱን ለማስተካከል የአማራ ሲያነሳው እንደነበረው ስራዎችን እየሰራ ነው ያለው ግን የእናንተን ድጋፍ ያስፈልጋል የምስራቅ 2ኛ ኮራዛች ብርጋዴል ጀነራል መለስ መንግስቴ በተፈጠረ የጸጥታ ችግር የተጎደው አምራቹና አገር ወዳዱ ህዝብ ስለሆነ እግሮችን በውይይት በመፍታት ወደ ልማቱ ሊመለስ ይገባም ብለዋል የአማራ ልጅ ከሆነ ለአማራ ህዝብ የሚቆረቆር ከሆነ ስለ ልማት ስለ አማራ ሰላም ስለ አማራ ፍትህ ስለ አማራ ልጅ የተሻለ ህይወት ነው ማሰብና መጨነቅ ያለበት እንጂ የአማራ ልጅ የአማራ እናት የአማራ አባት ስለሚጠፋበት ጦርነት እንዴት ያስባል ሰው ይሄ በጣም ልክ አይደለም ነገር ግን በጣም ረጅም ጊዜ ነው የወሰደው መከራው በእናንተ ላይ ረዝሟል ይሄ ሊያሳስበን ይገባል የአማራ ህዝብ መከራ ሊራዘም አይገባም ሊያጥር ይገባል የሚያጥረው ደግሞ በእናንተ ነው ከግልል እስከ ቀበሌ በየደረጃ ያሉ የመንግስት አመራሮች የሚታዩ አገልግሎት አሰጣት ችግሮችን መፍትሄ ሊሰጡባቸው እንደሚገባም በውይይቱ ተመላክቷል